ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። ምክንያቱም የእናንተ ሳብስክራይብ ማድረግ ለዚህ ቻናል ማደግ በጣም አስፈላጊ ስለሆነ እንዲሁም ስለተበበራችሁ እናመሰግናለን እያልኩኝ እንዲሁም ሳብስክራይብ ያደረጋችሁ ልጆች ላይክ በማድረግ እንዲሁም ቪዲዮውን አይታችሁ በጣም ከተመቻችሁ ለጓደኞቻችሁ ሼር በማድረግ ይሁን እላለሁ። ስለዚህ አሁን ቀጥታ ወደ ቪዲዮአችን እንገባለን። በዛሬ ቪዲዮአችን የምናየው የ11ኛ ክፍል ፊዚክስ ፓርት 3 ቪዲዮ ይሆናል። በቪዲዮአችን የምናነሳቸው ሁለት ኮንሰፕቶች ይኖራሉ። ኒውተንስ ሰከንድ ላው ኦፍ ሞሽን ኤንድ ኒውተንስ ሰርድ ላው ኦፍ ሞሽን የሚለውን ኮንሰፕት እናያለን ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው ማየት ይሆናል ማለት ነው። እሺ፣ ኒውተንስ ሰከንድ ላው ኦፍ ሞሽን ከዚህ ጋር ልናነሳቸው የምንፈልጋቸው ኮንሰፕቶች ዋት ኢዝ ዘ ኮዝ ኦፍ አክስሬሌሽን። አሁን አክስሬሌሽን እንዲፈጠር የሚያደርግ ነገር ምንድን ነው ይላል። ወደ አማርኛ ስትተረጉመው አክስሬሌሽን ማለት ሽምጠጣ ማለት ነው ይላል። ግን ትንሽ ወደ አማርኛ ስትወስዱት ትርጉሙ ትንሽ አሻሚ ይሆናል እና እንዳል አዚቲዝ መረዳት ይሻላል። ኔት ፎርስ ኤክስተርናል ፎርስ ኤንድ ኤ ሲስተም አር ዘ ሜን ፎከስ ኦፍ ዚስ ሴክሽን ኢን ዊች ዘ ኮዝ ኢፌክት ሪሌሽን ኦፍ ዘ ኔት ፎርስ ኤንድ አክስሬሌሽን ዊል ቢ ዲስከስድ። አሁን ኒውተን ሰከንድ ላው ላይ ስናነሳ ስለ ፍሮም ኒውተን ሰከንድ ላው ልናነሳቸው የምንችላቸው ኮንሰፕቶች ምንድን ናቸው? ዋት አር ዘ ሪሌሽንሽፕ ቢትዊን ኔት ፎርስ ማስ ኤንድ አክስሬሌሽን የሚለውን ነው የምናየው ማለት ነው። ስለዚህ ዘ ኔት ፎርስ ኦፍ ኤ ሲስተም ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ማስ ኦፍ ዘ ሲስተም ኤንድ ዘ አክስሬሌሽን ኦፍ ዘ ሲስተም በት ማስ ኤንድ አክስሬሌሽን አር ኢንቨርስ ቱ ኢች አዘር የሚለውን ኮንሰፕት ነው የምናጠናው ማለት ከዚያ አይወጣም ሀሳባችን። ስለዚህ ኤንድ ኦልሶ ዘ ኮንሰፕት ኦፍ ዌት። አሁን ዌት ማለት ምን ማለት ነው? ኖርማል ፎርስ ኤንድ ፍሪክሽናል ፎርስ ኤንድ ሃው ዘይ አር ሪሌትድ ቱ ኢች አዘር ኤንድ ሰም አፕሊኬሽንስ ኦፍ ኒውተንስ ላውስ አር ኦልሶ ዘ ፎከስ ኦፍ ዘ ኢንተረስት ኢን ዚስ ሴሽን። ስለዚህ ስለ ዌት ስናወራ፣ ስለ ኖርማል ፎርስ የምናወራ፣ ስለ ፍሪክሽናል ፎርስ የምናወራው ከምን ተነስተን ነው? ፍሮም ኒውተንስ ሰከንድ ላው ነው ማለት ነው። ስለዚህ ሃው ቱ ሪስቴት ኦር ሃው ቱ ስቴት ኒውተንስ ሰከንድ ላው ተብላችሁ ብትጠየቁ ኒውተንስ ሰከንድ ላው ኢዝ ክሎዝሊ ሪሌትድ ቱ ኤንድ ኢዝ ኤ ኮንሲኩዌንስ ኦፍ ዋት ኒውተንስ ፈርስት ላው ኦፍ ሞሽን። ሲጀመር የኒውተንስ ሰከንድ ላው ጽንሰ ሀሳብ ከማን የቀጠለ ነው ማለት ነው? ኒውተንስ ፈርስት ላው። ስለዚህ ኒውተንስ ሰከንድ ላውን ለማወቅ ግዴታ ኒውተንስ ፈርስት ላውን ማወቅ ያስፈልገናል ማለት ነው። ስለዚህ አኮርዲንግ ቱ ፈርስት ላው ኤ ቦዲ ፐርሲስትስ ቱ ኢትስ ስቴት ኦፍ ሞሽን ኦር ረስት አንለስ ኤንድ አዘርዋይዝ አንባላንስድ ፎርስ ኢዝ አክትድ ኦን ኢት። ዘ ኩዌሽን ኢዝ ዋት ዊል ሃፕን ቱ ዘ ኦብጀክት ኢፍ አንባላንስድ ፎርስ አክቲንግ ኦን ኢት። አሁን ጥያቄው ምንድን ነው እንግዲህ ከሆነ ሲስተም ላይ የሆነ ኦብጀክት ላይ አንባላንስድ ፎርስ ወይም ደግሞ ይሄ ማለት ዘ ፎርስ ዊች ኢዝ ዲፈረንት ፍሮም ዜሮ ኢዝ አክትድ ቢተገበር ኦብጀክቱ ምን ይሆናል ነው። ስለዚህ ምን አለ? ዜር መስት ቢ ኤሞሽን። ኦብጀክቱ ምን ይላል? ይንቀሳቀሳል። ስለዚህ እኛ እረፍታ ላይ ነው ያለ ብለን እየጠበቅን እያለ ግን አንባላንስድ ፎርስ አፕላይ ስናደርግበት ኦብጀክቱ ምን ይላል? ይንቀሳቀሳል ማለት ነው። ኤንድ ኦልሶ የሆነ ኦብጀክት በኮንስታንት ቬሎሲቲ ኦር ስፒድ ነው እየተንቀሳቀሰ ያለ ብለን እያወራን እያለ ሰም አፕላይድ ፎርሲዝ ወይም ሰም አንባላንስድ ፎርስ ኦር አፕላይድ ፎርሲዝ አክትድ ኦን ኢት ዘ ኦብጀክት መስት ቢ out of its what uniform speed or uniform velocity ይሆናል ማለት ነው። ስለዚህ the answer was given by Newton after simple experiment and inquiries ይላል። ለምሳሌ አሁን ይህንን እቺ ኤክስፐሪመንት ኦልሞስት ኒውተንስ ሰከንድ ላውን በደንብ ትገልጽልናለች ማለት ነው። ለምሳሌ እዚህ ጋር ማሲቭ ኦብጀክት አለ የሆነ ለምሳሌ 10 ኪሎ ግራም ልንል ይችላል የፈለግነው 5 ብቻ የሆነ ሰማስ ያለው ኦብጀክት አለ። ከዛ ፎርስ አፕላይ ያደረግንበት ዜር ኢዝ ኤ ሞሽን which is what the object is accelerated። ስለዚህ ኦብጀክቱ ምን እያደረገ ነው? ፎርሱ አፕላይ የተደረገው በዚህ ዳይሬክሽን ነው ብላችሁ ሰው። ስለዚህ በዚህ ዳይሬክሽን ፎርስ አፕላይ ያደረግንበት ማለት ልክ እንደዚህ ኦብጀክቱ እየተንቀሳቀሰ መጥቶ እዚህ ጋር ደረሰ ማለት ነው። ስለዚህ ምን አለ? so the object is accelerated። ኦብጀክቱ ምን እያደረገ ነው? አክሰሌሬት እያደረገ ነው። እንግዲህ a single force is applied on it. So when you double the applied force or the unbalanced force
እንደገና ደግሞ አምባላንስድ ፎርሱን በሁለት እጥፍ ብናሳድገው ለምሳሌ መጀመሪያ እዚህ ጋር 10 ኒውተን ፎርስ ከሆነ የተገበር ነው። ከዚህኛው ታች ላይ ስንወርድ ደግሞ በሁለት እጥፍ አደረግነው እና ስንት አደረግነው ማለት ነው? 20 ኒውተን አደረግነው ማለት ነው። ከዛ እዚች ጋር ያለቻት አክስሬሌሽን እሺ ቫልዩዋ በ10 ኒውተን የተፈጠረቻት እሺ 2 ሜትር ፐር ሰከንድ ስኩዌር ነው ብለን ብናነሳ ማለት ነው። ዋት ኢዝ ዘ ሳይንስ ኦፍ አክስሬሌሽን? ሜትር ፐር ሰከንድ ስኩዌር አለ። yes ከዛስ and also twice if the mass is doubled the acceleration is also the acceleration must be doubled so ምን ማለት ነው? ሁለት ሲባዛ በሁለት 4 ሜትር ፐር ሰከንድ ስኩዌር ይመጣል ማለት ነው። እሺ and also እሺ ማስ አሁን ደግሞ ምን አደረግን? ማሱን ደብል አደረግን። አያችሁት? የኦብጀክቱን ማስ ምን አደረግን? ደብል አደረግን። ለምሳሌ አንድ ኮንክሪት ነበረ፣ ሁለት ኮንክሪት አደረግነው እንደማለት ነው። ስለዚህ ፎርሱን አዝ ኢት ኢዝ ወሰድን። ከመጀመሪያው ፎርስ ጋር ተመሳሳይ ማለት ነው። እዚህኛው ጋር ተመሳሳይ አድርገን ወሰድ ነው። እሺ ከዛ አሁን አወር ሜን ታርጌት ኢዝ ቱ ኮምፔር ዘ ሪሌሽንሺፕ ቢትዊን አክሰሌሬሽን ኤንድ ማስ። ስለዚህ ማስ እዚህ ጋር ይኸው ማሱ ደብል ሲሆን አክሰሌሬሽኑ ምን ይሆናል? ሀፍ ይሆናል ነው። ይህን ነገር እንደ እንትን አቱ። ስለዚህ አሁን እሺ ማሱ ትሪፕል ሲሆንም ፎርሱ ምንድን ይሆናል? ዘ አክሰሌሬሽን ኢዝ ዲክሪዝድ ባይ ወይም ደግሞ ዛ አክሰሌሬሽኑ በስንት ይቀንሳል? በአንድ ሶስተኛ ይቀንሳል። እንዴት ማለት ምን እያወራህ ነው ካላችሁ ፎርስ which is equal to ማስ ታይምስ አክሰሌሬሽን ነው። እንግዲህ ይህንን እንደ መነሻ ያዙት። ፍሮም ኒውተን ሰከንድ ነው ዊ ኖ ዛት ፎርስ which is equal to ማስ ታይምስ አክሰሌሬሽን። እሺ አሁን ፎርሱን አዝ ኢት ኢዝ ወሰድን። ምን ለማድረግ? በማስና በአክሰሌሬሽን መካከል ያለውን ግንኙነት ለማጥናት። እሺ አሁን ምንድነው የምናደርግ? መጀመሪያ ምንድን ነበረ? ማሱ ደብል ሆነ። እሺ ማስ ፎርስ which is equal to ይሄኛውን ኤፍ1 ብላችሁ ቆይ በደንብ አንደርስታንድ እንድታረጉት እዚህ ጋር ጽድት አድርጌ መጻፍ አለብኝ። ምክንያቱም እዚህ ጋር ይሄንን ተረዳችሁ ማለት ኤኒ ፕሮብለም ብትጠየቁ በቀላሉ መመለስ ስለምትችሉ ማለት ነው። እሺ አሁን እንግዲህ ኤፍ1 ብለን እንነሳ። ለምሳሌ ኤፍ1 which is equal to ኤፍ2 ስንነሳ ኤፍ1 ከኤፍ2 ጋር እኩል ነው ብለን እንነሳ። አሁን ለመስራት በደንብ እንዲመቸን ማለት ኤፍ1 which is equal to ኤፍ2 አልኩኝ። እሺ ከዛ ኤፍ2 which is equal to ምን ብላችሁ ኤፍ ብላችሁ ብትነሱ ማለት ነው። እሺ ስለዚህ አሁን ሶ ኤፍ1 እኩል ነው ኤፍ2 ካሉኝ ኤፍ which is equal to ኤም1 ታይምስ ኤም2። ስለዚህ እዚህኛው ልምጣና ኤም1 ታይምስ ኤም2 የመጀመሪያው ፎርስ ምንድነው? ኤም1 ታይምስ ምን ኤ1 ነው ማለት ነው። አሁን እንግዲህ ማሱ እሺ ቀጥዬ አሁንም ይሄኛውን ኤፍ1 አድርጉት። ቀጥዬ ደግሞ ምን ላድርግ? ኤፍ2 አልኩኝና ማሱን በሁለት አሳደጉት ትዋይስ ኦፍ። ስለዚህ ኤም1 ማለት ትዋይስ ኦፍ ኤም2 ማለት ምን ማለት ነው? እቺን ቱ ኤም2 አድርጌ ወሰድኩና ኤ2 አደረኩ ማለት ነው። አክሰሌሬሽን 2 ይቅርታ። ከዛ በት ማስ 2 which is equal to ማስ 2 which is equal to ትዋይስ ኦፍ ምን ኤም1 ነው ማለት ነው። እዚህ ጋር የምትረዱ ላይ ነገር ማስ 2 ማለት ትዋይስ ኦፍ ኤም1 እንደሆነ አንደርስታንድ አድርጉልኝ። ስለዚህ ከዛ ዳይሬክት ሳብስቲቱት ማድረግ ነው የሚጠበቅብን ማለት ቀላል ነው። ስለዚህ ይሄው ወሰድኩና ሶ ማስ 2 which is equal to ትዋይስ ኦፍ ኤም1 ማወራውን በደንብ ተከታተሉ ደስ ይለኛል። ስለዚህ ሶ ኤፍ2 which is equal to ስለዚህ ኤም2 ማለት ትዋይስ ኦፍ ኤም1 ነው። ትዋይስ ኦፍ ኤም1 አክሰሌሬሽን 1ን አዝ ኢት ኢዝ ማለት የአክሰሌሬሽን 2ን ኤ2 ወሰዱ። ከዛ ምንድነው የምታደርጉት? ሬሾ ትወስዳላችሁ ማለት ነው። ስለዚህ ሬሾ ስትወስዱ ምን ማለት ነው? ኤፍ1 ሲካፈል ለኤፍ2 which is equal to ኤፍ1 divided by ኤፍ2 which is equal to ምን ማለት ነው? ኤም1 እሺ ኤ1 yes acceleration 1 ማለት divided by እሺ ኤም2 means what? twice of ኤም1 twice of ኤም1 ምን ማለት ነው? ኤ2 አሁን እኛ ኮምፔር የምናደርገው አክሰሌሬሽን 1 እና አክሰሌሬሽን 2 ነው። ስለዚህ ኤፍ1 እና ኤፍ2 እኩል ናቸው። አንድ ይመጣል ሬሾአቸው ማለት ነው። ስለዚህ እዚህ ጋር ምን እናገኛለን? አንድ። እቺ አንድ ሆነች። እሺ ማስዋን በማስዋን ጠፋ። ስለዚህ ምን ቀረኝ ማለት ነው? እሺ አክሰሌሬሽን 1 which is equal to አያችሁት? አክሰሌሬሽን 1 which is equal to twice of አክሰሌሬሽን
ስለዚህ አክሰሌሬሽን ቱ ማለት ምን ማለት ነው? አክሰሌሬሽን ቱ which is equal to twice of ማለት half of አክሰሌሬሽን ዋን የሆነው ከዚህ አንጻር መሆኑን አንደርስታንድ እንድታደርጉ ፈልጌ ነው። ስለዚህ ይሄ ዲያግራም በጣም ጭብጥ የሆነ ነገር ያሳያቸዋል ብዬ አስባለሁ። ስለዚህ ስትረዱት እንደዚህ ነው። ግን ብቻ አሁን እዚህ ጋር የተወሰነ ሂንት እንዲኖራችሁ ነው እንጂ የተለያዩ ጥያቄዎችን አብረን ስንሰራ ዲቴል እናየዋለን። እሺ በጣም አሪፍ። ስለዚህ ፊገር 4.9 ዲሞንስትሬትስ ኒውተንስ ሰከንድ ላው ኦፍ ሞሽን ሲ ሃው ዘ አክሰሌሬሽን ኢዝ አፌክትድ የስ አክሰሌሬሽኑ ዌን ዘ ፎርስ ኢዝ ቼንጅድ ፎር ኤ ኮንስታንት ማስ። አሁን ፎርሱ ዌን ዊ ቴክ ማስ አስ ኮንስታንት ኤንድ ዘን ቴክ ኦር ቱ ናው ዘ ሪሌሽንሽፕ ቢትዊን ፎርስ ኤንድ አክሰሌሬሽን ስንወስድ when the mass is changed the force ደግሞ ኮንስታንት። የመጀመሪያው ኤ ላይ ያየነው ፊገር ፎርሱ ቼንጅ ቢያደርግና ማሱን ኮንስታንት አድርገን ብንወስድ ከዛ ምን አደረግን? በአክሰሌሬሽን እና በፎርስ መካከል ያለውን ግንኙነት አጠናን ኤ ላይ ፊገር ኤ ላይ። ፊገር ቢ ላይ ስንመጣ ደግሞ ፎርሱን ኮንስታንት አደረግንና ማሱን ዳብል ትሪፕል እያደረግን በአክሰሌሬሽን እና በማስ መካከል ያለውን ግንኙነት አጠናን ነው። እሺ ከዛ ኢንክሪ 1 2 3 እያለም ይላል። የመጀመሪያው አሁን ኬዝ ዋን ብንለው ይሻላል። what will happen if the force is applied on an object of mass m which is initially at rest on a horizontal smooth surface where friction is negligible ይላል። answer by observation it moves with some velocity in the direction of the applied force ይሆናል ማለት ነው። ይሄ ምንም ቀላል የሆነ ጥያቄ ነው። አሁን የሆነ ኦብጀክት ማስ ኤም ያለው ኦብጀክት ላይ ፎርስ አፕላይ ብናደርግ እንግዲህ ኦብጀክቱ መጀመሪያ ረፍታ ላይ ካለ ወይም ምንም ከማይንቀሳቀስ ግዑዝ ወይም ኦብጀክት ላይ ሳም አፕላይድ ፎርስ ወስደን አፕላይ ብናደርግበት ፍሪክሽን የለውም። እንግዲህ ኦብጀክቱ የተቀመጠበት ሰርፌስ ስሙዝ ነው፣ ፍሪክሽን የለውም። ስለዚህ ኦብጀክቱ ምን ሊያደርግ ይችላል ነው ባይ ኦብዘርቬሽን ኢት ሙቭስ ዊዝ ሰም ቬሎሲቲ ኢን ዘ ዳይሬክሽን ኦፍ ዘ አፕላይድ ፎርስ። እሺ ኬስቱ ደግሞ ኢንኩሪ ቱ ይላል ወይም ኬስቱ እንበላ how does it moves as long as the force is maintained? answer the velocity is increasing uniformly through time. that means it is what accelerating uniformly ማለት ነው። ስለዚህ how does it moves as long as the force is maintained እንግዲህ ማለት የፎርሱን ማግኒቲዩድ እንደጠበቅን ብንቆይ ነው የሚለው። የኦብጀክቱ እንቅስቃሴ ምን ይመስላል ሲል the velocity of the object is increasing uniformly throughout the time. So that means it is accelerating what? Uniformly. So the motion of the object is uniformly accelerated motion ይሆናል ማለት ነው። እሺ ጥሩ። ከዛ ኬስ 3 ላይ ደግሞ ወይም ኢንኩሪ 6 ደግሞ 3 ደግሞ ምን ይላል? የማትሪክ ጥያቄ እንደዚህ አይነት ጥያቄ ነው የምትጠየቁት። አንዳንዴ ክላስ ላይም ሊጠይቋችሁ ይችላል። በቃ እንደዚህ ኮንሰፕቹዋል የሆነ ጥያቄ ማለት ነው። እናንተ በደንብ ለመረዳት ሞክሩ። እሺ ኬስ 3 what will happen እዚህ ጋር ደግሞ ምን ይላል? ኬስ 3 what will happen to the magnitude of the acceleration if the force is doubled? yes አያችሁት? ፎርሱ ዳብል ሲያደርግ ትሪፕል ሲያደርግ while mass is kept unchanged ይላል። the answer is experimentally as the force is doubled the acceleration is doubled as shown in the figure 4.9 ይህንን በደንብ አውርተንበታል። so the acceleration is therefore directly proportional to አያችሁት? the acceleration is therefore directly proportional to the applied force. so acceleration is ምን ብለን ኮንክሉድ ማድረግ እንችላለን? directly proportional to what? the applied force። መቼ ነው ግን? when we take when mass is what? mass is the mass of the object is taken as constant። አሁን ማሱ ምን አድርገን ከወሰድን ነው? ኮንስታንት አድርገን ከወሰዱት። ስለዚህ ምን ማለት ነው? ባጭሩ ፎርሱ ዳብል ሲሆን አክሰሌሬሽኑ አብሮ ዳብል ይሆናል። ፎርሱ ትሪፕል ሲሆን አክሰሌሬሽኑ አብሮ ትሪፕል ይሆናል ማለት ነው። እሺ ኳድራብል ብናደርገው እንደዛው በ9 ብናባዛው በ10 ምንም ችግር የለውም እሱ። እሺ ከዛ ኬስ 5 ደግሞ ምን ይላል? what will happen to the magnitude of the acceleration if the mass is doubled? አሁን ደግሞ ፎርሱን ኮንስታንት አድርገን ብንወስድ ከዛ በኋላ ምን ብናደርግ ማሱን ደብል ስናደርገው ማሱን በእጥፍ ብንጨምረው ትሪፕል ብናደርገው የአክሰሌሬሽኑ ማግኒቲዩድ ምን ሊሆን ይችላል ነው while the force is kept unchanged። እንደዚህ አይነት ክሪቲካል ወይም ኮንሰፕቹዋል የሆኑ ጥያቄዎችን የምትረዱት ከምኑ ላይ ነው?
ከፎርሙላው እያስገባችሁ ነው። ቅድም ሬሾ ስፈልግ የነበረው ለምክንያት ነው። እሺ ስለዚህ ማሱ ደብል ሲሆን አክሰሌሬሽኑ በምን ይቀንሳል? በግማሽ ይቀንሳል። ማሱ ትሪፕል ሲሆን አክሰሌሬሽኑ በምን ይቀንሳል? በአንድ ሶስተኛ ይቀንሳል ማለት ነው። ስለዚህ ፎር ዘ ኮንስታንት ፎርስ ዘ ማስ ኢዝ ደብልድ ዘ አክሰሌሬሽን ኢዝ አሁን ማሱ ደብል ሲሆን ይላል ዘ አክሰሌሬሽን ኢዝ ሪዲዩስድ ባይ ሃፍ። የሳያችሁት አክሰሌሬሽኑ በምን ይቀንሳል? በግማሽ ይቀንሳል። when the mass is tripled the acceleration is reduced by one third from the original value ማለት ነው። ከመጀመሪያ ኦሪጂናል ቫልዩ ላይ ከወሰድነው በስንት ይቀንሳል? በአንድ ሶስተኛ ይቀንሳል ነው። መቼ? ማሱ ትሪፕል ሲሆን ማለት ነው። ስለዚህ the acceleration is therefore inversely proportional to what? the acceleration is therefore inversely proportional to what? the mass. so ይሄ ማለት ደግሞ ምን ማለት ነው? acceleration is inversely proportional to what? mass. the inverse proportionality is called ምን ይባላል? እሱ acceleration ምን እንለዋለን? force. ስለዚህ ምን ማለት ነው? acceleration which is equal to acceleration is equal to force over what? mass. so the relationship between mass and acceleration is inversely proportional ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ነው። እሺ እንቀጥላለን። the answer for the case 1 through case 4 was an illustrative demonstration in figure 4.9 collectively gives the full statement of Newton's second law that can be stated as follows ይላል። እንዴ በጣም በሚገርም ሁኔታ ነው ይህ መጽሐፍ የተዘጋጀው እና የድሮ መጽሐፍ እንደዚህ አይነት ሪሌሽንሺፖች እናንተ የሆነ ሌላ አዲሽናል መጽሐፍ ምናምን ፈልጋችሁ ነው የምታውቁት የነበር እንጂ እንደዚህ አልነበረም። ያሁኑ ግን በጣም ደስ በሚል ሁኔታ ነው ተጽፏል። ሌላ መጽሐፍ ከማገላበጥ ለኢንተራንስ በተለይ ለ12ኛ ክፍል ማትሪክ መጽሐፋችሁን ጥርት አድርጋችሁ መረዳት ነው የሚጠበቅባችሁ። ስለዚህ መጽሐፉ ላይ ያለውን ኮንሰፕት በደንብ ከተረዳችሁት በእርግጠኝነት ፊዚክስ ፈተና አትቸገሩም። የክላስም ይሁን የኢንተራንስም ይሁን ማለት ነው። እስኪ እንግዲህ ቻፕተሩን እንደጨረስን ኢንተራንስ ላይ እንግዲህ ቢያንስ የሁለት ዓመት ምናምን በቃ በአዲሱ ካሪኩለም የመጡ ጥያቄዎች ምናልባት ካሉ አብረን ለመስራት እንሞክራለን። ግን ያን ላይ መስለኝ ብቻ አዲስ ነው ይመስለኛል የ2023 ስለሆነ አሁን የዘንድሮ ተማሪዎች ናቸው ተፈታኞች ቢሆንም የሚሆን ማለት ነው የ2016 አይደል? እሺ when unbalanced force acted on an object አሁን ኒውተንስ ሰከንድ ላው ኦፍ ሞሽን አሁን ኒውተንስ ሰከንድ ላው ኦፍ ሞሽንን ስቴት አድርጉ ብትባሉ ልክ በደንብ ስቴት ማድረግ አለባችሁ። ምክንያቱም በጣም ብዙ እያወራን ነው፣ እናንተም ስታነቡት ግልጽ የሆነ ነገር ነው። ስለዚህ ምንድነው how to state ኒውተንስ ሰከንድ ላው ኦፍ ሞሽን ወይም ደግሞ what are the main concepts of ኒውተንስ ሰከንድ ላው ኦፍ ሞሽን ተብላችሁ በምትጠየቁበት ሰዓት when unbalanced force acts on an object አያችሁት? ያ ማለት ምን ማለት ነው? unbalanced force means ምን ማለት ነው? the force which is different from zero ማለት force the force which is applied is different from zero ማለት ነው ባጭሩ። ስለዚህ ምን ማለት ነው? when unbalanced force acts on an object of mass m the object accelerates in the direction of the applied force with the magnitude of the acceleration is directly proportional to the net applied force and also inversely proportional to the mass of the object. yes በደንብ እንትን እያለ in the direction of እዚህ ጋር in the direction of the applied force ማለትስ ምን ማለት ነው ነው ጥያቄው። አሁን እንግዲህ አፕላይድ ፎርሱ አፕዋርድ ከሆነ አክሰሌሬሽኑም አፕዋርድ ይሆናል ማለት ነው አይደል? አፕላይድ ፎርሱ ዳውንዋርድ ከሆነ አክሰሌሬሽኑ ምን ይሆናል? ዳውንዋርድ ይሆናል። yes እሺ the applied force is the applied force's direction is to the right ከሆነ the direction of the acceleration is also to the right to the left ከሆነም እንደዛው ማለት ነው። ስለዚህ ይሄ ሳይን ኮንቬንሽን ይባላል። ምክንያቱም ሁለቱ ማስ እና አክሰሌሬሽን ቦዛር ቬክተር ኳንቲቲ ስለሆኑ ማለት ነው። ግን the direction of the acceleration is restricted by the direction of the applied force መሆኑንም እንዳትረሱ። እሺ ዲሰለሬት አክሰለሬት ምናምን እያለ የምናወራው ከዛ አንፃር ነው ማለት ነው። ስለዚህ ማቴማቲካሊ we can express Newton's second law as like this so ምን ማለት ነው? the acceleration is directly proportional to most probably እንደዚህም በተጠቀሙ ጥሩ ነው። እኔ ቅድም ሳደርግ የነበረውም ተመሳሳይ አገላለጽ ነው። acceleration is directly proportional to the net force but it is ይሄ ሲነበብ inversely proportional ብላችሁ አንብቡ ፕሊዝ።
አክሰሌሬሽን ኢዝ ኢንቨርስሊ ፕሮፖርሽናል ይሄኛው ሲነበብ ኢንቨርስሊ ፕሮፖርሽናል ቱ ብላችሁ ነው የምታነቡ። ኢንቨርስሊ ፕሮፖርሽናል ቱ ብላችሁ ነው የምታነቡ። እሺ ዊ ራይት አክሰሌሬሽን which is equal to k times f net over m አክሰሌሬሽን which is equal to what k times f net over m እሺ the constant of proportionality k is equal to 1 አሁን constant of proportionality most probably and ነው ተደርጎ የሚወሰደው so in the mathematical terms the preceding statement can be written as acceleration which is equal to k times f net over m እዚህ ጋር የምታዩት የማስና የአክሰሌሬሽን ግንኙነት ስታይ what is the relationship between mass and acceleration as the mass increases the acceleration is decreases to the reverse ማለት ነው አክሰሌሬሽን ስንጨምር ማሱ ይቀንሳል ወይም ደግሞ ምን ማድረግ አንዱ ከሁለት አንድላቱ ማለት ኔት ፎርሱን ኮንስታንት ይሄንን ኮንስታንት አድርገን ብንወስድ ማለት ነው ከዛ በአክሰሌሬሽን እና በማስ መካከል ያለውን ግንኙነት ለማጥናት ብንፈልግ ስለዚህ ሪአሬንጂንግ ዘ ሊነር ፎርም እንግዲህ ኬ ኮንስታንቷ ፕሮፖርሽናሊቲ ኮንስታንቷ ኬ ቫልዩዋ ስንት ነው ያለ አንድ ሲጀመር ስለሱ ማንሳትም አያስፈልግም ምክንያቱም ፕሮፖርሽናሊቲ ኮንስታንት አንድ ነው እንዲሁም ፕሮፖርሽናሊቲ ኮንስታንቱ ሊወሰድ የሚችለው ኔት ፎርስ ነው ለምን our main objective is to study the relationship between mass and what acceleration ከሆነ ማለት ነው እንደገና ደግሞ በአክሰሌሬሽን እና በማስ በይቅርታ በኔት ፎርስ መካከል ያለውን ግንኙነት ለማጥናት ከሆነ ደግሞ our proportionality constant is taken as what mass ብለን እንወስዳለን ማለት ነው ስለዚህ rearranging in linear form f net which is equal to mass times acceleration ስለዚህ the general conclusion of Newton's second law of force is net force which is equal to mass times acceleration ይሆናል ማለት ኪ ተርምስ ሚል በየእንትኑ አለ በየቶፒኩ እነዚህ ነገሮች አትርሱ ምክንያቱም በጣም ጠቃሚ ስለሆኑ ማለት the net force means what the sum of the two or more forces resultant force net force ማለት የሆነ ኦብጀክት ላይ ምን ሁለት እና ከዛ በላይ ፎርሶች ሲያርፉበት የነዛ ፎርሶች ድምር ምን ይባላል ኔት ፎርስ ይባላል ማለት ነው ሶ ምን ማለት ነው the summation of any forces which is applied on an object is known as net force ወይም ደግሞ is expressed as what a net force or a resultant force ብለን ማውራት እንችላለን ማለት ነው በጣም አሪፍ ስለዚህ acceleration is the time rate of change of velocity ኪኔማቲክስ ላይ ተምራችሁታል ቻፕተር 3 acceleration ማለት ነው the time rate of change of velocity that means acceleration which is equal to change in time ሊሚት አልተማራችሁም ይመስለኛል ገና change in time over change in የ12ኛ ክፍል ነው የምትማሩት change ይቅርታ change in velocity over change in time ስለዚህ acceleration means what the time rate of change of velocity እሺ it could happen when a body changes its speed of or direction of the motion or both አሁን acceleration እንዴት ሊፈጠር ይችላል ይላል አሁን acceleration ለማግኘት ሶስት አይነት ኬዞች አሉ ማለት አንደኛ it could happen when a body changes its speed that means the magnitude of the speed of an object is what change ሲያደርግ አንደኛ ሁለተኛ ደግሞ when a body changes its direction እንደገና ደግሞ የሆነ ኦብጀክት አቅጣጫውን ሲቀይር ሊሆን ይችላል እንደገና ደግሞ ሁለቱ ባንድ አክት ሲያደርጉ ስለዚህ ሶስት ኬዝ አለ ማለት ነው yes አሁን ስትረዱ እንደዛ ነው ስፒዱ ሲቀየር የስፒዱ ማግኒቲዩድ ሲቀየር አንድ የሆነ ኬዝ ላይ አክሰሌሬሽን ልናገኝ እንችላለን ሁለት if the direction of the object or the body changes the object has an acceleration ወይም ደግሞ if the object can be accelerated or decelerated እያለን አንደርስታንድ ማድረግ እንችላለን እንደገና ደግሞ if the object changes both its magnitude and direction ወይም ደግሞ የሆነ ኦብጀክት የስፒዱ ማግኒቲዩድ እና ዳይሬክሽን በተመሳሳይ ሰዓት ቢቀየሩ ምን ሊኖር ይችላል አክሰሌሬሽን ሊኖረው ይችላል ብላችሁ መረዳት ይችላል ሲስተም ማለት ደግሞ ምን ማለት ነው ሲስተም means a collection of objects elements or components that are organized for the common purpose እሺ anything outside the system is the surrounding ተብሎ ይጠራል ይሄኛው በጣም የሚያግዛችሁ 12 እንግዲህ አሁን የአዲስ መጽሐፍ አላቅም እንጂ የድሮ 12ኛ ክፍል ቻፕተር 1 ላይ ስለ ቴርሞዳይናሚክስ ስትማሩ በጣም ሰፊ ኮንሰፕት ነው እሱ ላይ ስለ ሲስተም ሰራውንዲንግ እና ሲስተም ሰራውንዲንግ የሚሉ ኮንሰፕቶችን በደንብ ታያቸዋላችሁ ማለት ነው ስለዚህ ዘ ሳይንስ ኦፍ ፎርስ ኢዝ ዋት ኒውተን የምታውቁት ነው ኢን ተርምስ ኦፍ 3 ቤዚክ
quantity of measurement. In mechanics length mass and time is expressed as what? እሺ ስለዚህ ኒውተን ማለት ነው 1 ኪሎ ግራም ሜትር ፐር ሰከንድ። ይህንም ማውርተን አመደጋገም ነው የሚሆነው። እሺ the large quantity of force can be expressed in kilo newton። እሺ ትልልቅ ፎርሶች በምን ይገለጻሉ? በኪሎ ኒውተን። ኪሎ ሚንስ ዋት? ኪሎ ማለት ይቅርታ፣ እዚህ ጋር ኪሎ የምትላት ኮንሰፕት ምን ማለት ነው? ኪሎ ማለት 1000 ማለት ነው። ይሄ በቃ ኮንቬንሽን ነው። ኪሎ ማለት ፕሪፊክስ ይባላል። ኪሎ ሚንስ 1000። ስለዚህ 1 ኪሎ ኒውተን ማለት ምን ማለት ነው? ይቺ ኪሎ ማለት 1000 ናት ብያቸዋለሁ። 1 ኪሎ 1 ሲባዛ በ1000 1000 ይሆናል። ስለዚህ 1 ኪሎ ኒውተን ማለት 1000 ኒውተን ማለት እንደሆነ መረዳት ይጠበቅባቸዋል ማለት ነው። ስለዚህ ኒውተንስ ሰከንድ ላውን ኦልሞስት እንደዚህ አድርገን እንጨርሳለን። ኒውተንስ ሰርድ ላውን ደግሞ እሺ በሌላ ቪዲዮ ለማየት እንሞክራለን ማለት ነው። ስለዚህ ከዚህ ተከታትላችሁ ኒውተንስ ሰርድ ላውን በሌላ ቪዲዮ እንደዚህ ሰፋ አድርገን ለማየት እንሞክራለን። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሳብስክራይብ እያደረጋችሁ እንዲሁም ደግሞ ቪዲዮውን አይታችሁ በጣም ከወደዳችሁት ላይክ በማድረግ እንዲሁም ለሌሎች ጓደኞቻችሁ ሼር በማድረግ ይሆንላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ። ቻው